መሰረት ባላለው ጌታ ያደረገልኝ ማንንም ሊያደርግልኝ የማይችልውን ታላቅ ነገር አድርጎልኛል ክብር ለእግዚአብሔር ይሁን የተደረገልኝም በገስታውስ ነው አዲስ አበባ ገስታውስ ከመግባቴ በፊት 3 አመት ሙሉ ልጅ መውለድን ፈልግ ነበር ከባለቤቴ ጋራ መውለድ አልቻልንም ምሽት ላይ በሚያስተምርበት ቦታ ላይ ቁጭ ብለን ይያለ ካንድ ጓደኛዬ ጋር ነው ተነሻልኝ እግዚአብሔር ሰው ብድጋልኩ እስኪ ወደ ዋሳ ዙሪና አለኝ አያቀኝም ማለት እኔ በቲቪ አቀዋለሁ እሱ ግን አያቀኝም ከዋሳ እንደመጣው አያውቅም ግን ጌታ መንፈስ ቅዱስ ያውቃል ክብር ለእግዚአብሔር ይሁን ዙሪና ወደ ዋሳ ፓስተር ስዩም በያለኝ ፓስተር ስዩም 3 ልጅ እንወልዳለን የመጀመሪያው ልጃችን ግን ወንድ ልጅ ነው እግዚአብሔር ለራሱ በክብር የሚያሳድገው ሊትወልዳላችኋል ኢየሱስ ጌታ ነው እግዚአብሔር ከተን ከዛ በፊት ግን 3ቱን አመት ለሞለድ በፈለግን ጊዜ የማህፀን ስፔሻሊስት ጋር ሄጃለሁ ከባለቤቴ ጋር ደናል ተመርምረናል አይቻልም ብሏል እኔም ባለቤቴ ማገልጋዮች ነን ግን እግዚአብሔር ይችላል ብለን ፋይሉን ዘክተን ዝም ብለን ቁጭ ባልንበት ነው ተነስቼ ሄድኩት ለሰው የማይቻል ለእግዚአብሔር ይቻላል ኢየሱስ ጌታ ነው እና ይሄን የመሰለ ልጅ አሁን 3 አመቱን ጨርሷል በክብር እግዚአብሔር በልዩነት ሁነትም ያሳደገው ስላለ መመስከር ስላልብኝ ነው ለጌታ ክብር ኢየሱስ ጌታ ነው እኔ ማለት እስቲ ከፈርብልኝሽ እስቲ መልክት ካመጣልኝ በኋላ ግን ከአንድ ወር በኋላ ነው ያረጋግጥኩት ከገስታውስ ገብቼ ከአንድ ወር በኋላ ፔሪድ ቀረ ዶክተር ጋር ክትትል ነበርኝ ጎይተራላ አንገቴ ላይ ከዛ ሲሄድ በፍጥነት ብለይ በፍጥነት ይሄን ጽንስ አስወጪ አካለ ጎዶሎ ሊወለድ ይችላል ምክንያቱም የዚህ ኬዝ እንደዚህ አይነት ነገር ያመጣል አለኝ እኔ ግን ጌታ ተናግሮ ስለነበር በፍጹም አይሆንም እኛ እንጸልያለን የሚያመነጨው ይቆማል ልጄን በአካል ወልዳለሁ አልኩት እንደ ተናገረው እግዚአብሔር አድርጓል ክብር ለእግዚአብሔር ብቻ ይሁን አሜን እኔ ማለት እስ ልጅ ከፋር ለጉባኤ እንድታይ ቆንጆ ነው ቆንጆ አይደለም ሃሌሉያ አሁን ደሞ እጸልያለሁ ወንድም ያስፈልጋል እህት ያስፈልጋል አሜን አሁን አመጸልያው አሜን ጌታ መልካም አይደለም አሜን እራስሽ አገልጋይ ሆነሽ ወደ ጌስታውስ መግባት ይከብዳልና አንቺ እንዴት ገባሽ ተወልዳ ምን ትያለሽ አገልጋይ ሆኜ ወደ ጌስታውስ መግባት አይከብድም ለምንድን ነው ማይከብደው መጽሐፍ ሲናገር ጸጋ የተለያየ ልዩ ልዩ እንደሆነ መጽሐፍ ቅዱስ ይናገራል እኔ ደግሞ የከበረና የተሻለ ነገር እንዳለበት አውቃለሁ አይቻለሁ ተነሽ ብሎ ስሜን ጠርቶ ጸልዮልኝ አውቅም ከዛ በፊት ግን ልክ ወደ ጉባኤ ሲገባ እኔ ከጌታ ይሄን ሰምቼ መጣው ሲል አሜን ብዬ ይሄዳለሁ በቤቴ ላይ ህይወት ዘርቷል ኢየሱስ ጌታ ነው ስለዚህ አምናለሁ በሱ አልፎ እንደሚሰራ እሰይ እሰይ አሽብሎ ሰንዴ እጃችሁን ከፍ አድርጉ እሰይ እሷ እንዳልኩ ሆነ በጣም ብዙ የቆየ ነበር ጸለይከን ቀጣይ ወር ላይ አረጋግጥኩ ነው የምትለው ልጸልይላችሁ ወይ እሷ ልጅ ይዛ እንደመጣች እናንተ ያጣችሁ የተኛ ጉዳይ ይዛችሁ በቅርቡ ትመጣላችሁ አሜን ቤታችሁ ሙሉ ይሁን አሜን ደስታችሁ ሙሉ ይሁን አሜን በጣም ቆንጆ ልጅ ነው ይሄ ልጅ መቀባት አለበት ናስቲ ናስቲ ሃሌሉያ ስሙ ሳሚ ነው ሳሙኤል ነው እሰይ ሳሚ እንዴት ነህ ልጅ ቅድም ለዚህ ሆነ የጠራው አንተ ግን እንዴት ነህ ትፈልጋለህ ትቀበላለህ? አዎ። እሺ በጌታ በኢየሱስ በክብር በኃይል በእውቀት በመጎስ በማስተዋል ይደግ ጸጋ ይሰጣ። አሜን በኢየሱስ። አሜን። በእጥፍ ይገለጠ። አሜን። ያዘነስቲ ደሞ ላንቺ በጌታ እንዲሁኝስቲ ጌታ ከጀመረ ሁሉ ይችላል። አሜን። ፈጽሞ ተፈወሽ ጤናሽ ሙሉ ይሁን ኃይልሽ ይታደስ አሁን ወንድና ሴት ይወለድ ይሳካልሽ ያው ይሁንልሽ ጻጋሽ ባህል ይስፋ ተባረክ እሰይ አካሉ ባላለ የመጣውት ከዚህ ነው አንድ አመት ያህል ተጎድቼ ነበርና የሚያቆኛሉ እዚህም ዘዳቶ ላይ ያለው ነውና በጣም በቃ ተጎድቼ እግሬ ምንም አላቲዮን ሄድኩኝ አዲስ አበባ ጦር ኃይሎች በቃ አልታየውበት የለምና የእግዚአብሔር ሰው የሆነ ሰዓት ላይ ለመስክርነት ነው ስመጣ እግሬን ነው ያዘው እንደዚህ ተፈጸመ በቃ ተፈጸመ ብሎ ዝም አለኝና የሆነ ሰዓት ላይ ደግሞ የሆነች ልጅ አጋጣሚ ገስታውስ ገባ ካስታውሳቹ መስክርልኝ ብላ አላከች እንዴ ሰውነቷ ተልቶ ነበርና ስለሷ ለመስክር መጥቼ
متانا مثالي عند سوست نبر يزاري بزان سات مسابك وهي نبر نا علىنا أنت زبي شال بيرا ودنت تطبق على إخبار غرومي مال عند لا علىنا يتكفّد برس شال ما نم لزقاع شلون بلو أسرع مسكان تاجا سالي باسرع ولا تنيا كان أنت أفر بلا يلا سكو أسلطان يدوله أنا أنت سفلي قانته يثنى جم ماهر كوني مالتنا جم ما سهيت أمس ما تواصل سونا يالله هاي أولت سونا ميفلقو እንግዲህ እኔ አመኘ ነው እርኩት የተከፈተ በር ሰጥቻለሁ ማንንም ሊዘጋ አይችልም ታብዬ ስለርኩኝ ጀመረን በቃ 15 ቀን ሙሉ ነው 510 ሰው ነው ያለው በኔ ቦታ 21 ሰው አለ 20ው ሲባረሩ አንድ እኔ ነኝ የቀረውት 22 21 እኔ ነኝ በኔ ቦታ ያለውት 22 ሰው ሲያዝ እኔ ያለው እግዚአብሔር ሰው ባለው ተሳክቶልኛል ጅማ ፈርም ያለው እነት ነው ክብር ለጌታ ከፍ ያለ ጽጸባ ሃሌሉያ በ15 ቀን ተጠብቁ እስከ 15 ቀን ይሆንላችኋል አንድ ወር ታገሱ አንድ ወር ከ15 ቀን ሁለት ወር እንደዚህ እስከ 3 ወር ነው ገደብ የተሰጠው ለብዙዎች ለህዝብ ማለት ነው ለኔ ግን በ15ኛ እስከ 15ኛው ቀን የመጀመሪያው በ12ኛው ቀን እኔ ተደውሉልኝ የሄድኩት በ15ኛው ቀን አረጋግጬ ፈርም ያለው እኔ ይሄ ነው ከፍ ያለ ጽብጻባ ኢየሱስ ጌታ ነው ሃሌሉያ አሜን ጌታ መልካም ነው አሜን ያው አንተ እንያልክ ነው አንደኛ ፈውሱም ወዲያው ተወሰ ወዲያው ሆነልኝ ወዲያው ነው ነው ከጥሎን ስራ ጀመርኩ ነው የምትለው ስራ ጀመርያለሁ አሁን ምን እንድትፈልጋለህ እኔ ኢትዮጵያ መተባለው በጫ ለሱ መጫው ነው ፈልገው ፍላጎቴና እግዚ ማገልገል እንዲ በቃ ትፈልጋለህ ነቢያትን ማገልገል በገንዘብ ማገልገል ነው ፈልና ሰላም በለኝ ከዛሬ ጀምሮ ሁሉ ጉዳይ ይሳካል አትያስ ለብዙዎች ማረፊ ያደረገ እግሮች ይባረኩ በኢየሱስ ተባረከ ቅር አንተ አትያስ ተባረካል ተከናውን ይሳካልክ መስከረም ይባላል ከመጣው ከዳቶ ነው እና እዚያበል ለኔ ያረጋል እቺ ልጅ አርግሽ በጣም ወደ 8 ወር ሚያከለ የታመምኩ ነበርኩ ቀና ማታ እረፍት ደሞ ማታ ታይንቺ አላቀም እንዲጋና እረፍት የለኝም አስተኔንም አስከምቀኝም ና በዛ ማል በጭንቅ አክም ውስጥ እርኩና አክሞቹ የነገሩ በጣም ያስፈራይ ነገር ሲናገሩ በሰዓቱ አልተናጋጥኩና እዚያብር ከኒ ጋር ነው ምንም አልሆነ ቢዬ አምኔ ወደ ቸርች መጣ ና እዚያብር ሰው በሲሜ እዚች ገስታው ውስጥ አገለገለ ደሞ አቀማማቱም ትክክል ያሆነ ነው ለዛው አክም በሳይት ቤት ነው ያወላጥኩ ክብር ለኢየሱስ ይሁን አባ እንደዚህ ያለች ነው የተገለገለችው እዚ ገስታው ውስጥ መጣ ነውና ነፍሰ ጡር ሆኜ ለስምንት ወር በጣም ሰቃይ ነበር እንደዚህ ነው ያለችኝ እዛ ይያለች በጣም ስላመመኝ ወደ ዶክተሮች ሄድኩኝ ወደ ዶክተሮች ሄጄ ዶክተሩ ጽንሱ ሞቷል በሆድሽ ውስጥ ሞቷል መውጣት አለበት አለበለዚያ ትጎጃለሽ አለኝ አለች አልሰማም ብዬ ወደ እግዚአብሔር ሰው መጣው የእግዚአብሔር ሰው ጸለየልኝ አይሞትም በሰላም ይወለዳል አለኝ በሰላም ወለድኩኝ ይሄንን የመሰለ ጻን ይዤ መጥቻለሁ ተላለች እለልታችሁን ጭብጨባችሁን ለጌታ እንደዚህ ትላለች ይሄንን ላደረገልኝ ለእግዚአብሔር ምስጋና እየሰጠው ለጸለይልኝ ለእግዚአብሔር ሰው ደሞ ስጦታ አለኝ ትለኛለች የታል ጭብጨባችሁ የታል ሃሌሉያ ሃሌሉያ ጌታ ይባረክ ይከፈት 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 ያስተውቃል ያ ማሹ አጨበጭ የታለ ሞራል የታለ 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 ሃሌሉያ በጌታ በኢየሱስም አይምሮ ሁሉ ይባረክ ክፉ አገኛት ፈጽሞ ተባረክ እሰይ እንኳን ሲከታማ ሆንሽ ይሃኪን በታባች በእናንተ ላይ ይሰራ አሜን እግዚአብሔር ያለው ይፈጸማል አሜን እንኳን ጌታ ረዳሽ ተባረከሻል